ሰላም ውድ የዩቲዩብ ቻናል ተከታታዮቼ በዛሬ ቪዲዮ ይዤላችሁ የመጣሁት እንዴት አድርገን የኮምፒውተራችንን ስፒድ መጨመር እንደምንችለው ይሄ የስፒድ ችግር የሚፈጠረው በራም ችግር ሊሆን ይችላል በሲፒዩ እና ደግሞ ብዙ ሚሞሪ ላይ ዳምፕ የሚሆኑ ፋይሎች አሉ ወይም ጃንክ ፋይል የምንላቸው ጥቅም የሌላቸው ፋይሎች ኮምፒውተራችን ላይ ስቶር በመሆን ኮምፒውተራችንን ሊያጨናንቁብን ይችላሉ። ስለዚህ ይሄንን ፊክስ የምናደርግበትን ሜተድ አሳያችኋለሁ። ወደ ቪዲዮ ከማለፌ በፊት ሰብስክራይብ ያደረጋችሁ ካላችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ይመቻችሁ። በመጀመሪያም የኮምፒውተራችን ሰርች ጋር በመሄድ ራን ብለን ሰርች እናደርጋለን። ይሄንን ሾርት ከቱ ዊንዶውስ ፕላስ አር ነው። ዘን ምን ብለን ሰርች እናደርጋለን %temp %። ይሄ ከስሙ እንደምትረዱት ቴምፖራሪ ፋይሎችን ለማጥፋት የምንጠቀመው ነው። ስለዚህ ኦኬ እንለዋለን። ያው እንደምታዩት ይሄ ሁሉ ጃንክ ፋይል ነው፣ ጥቅም የሌለው ፋይል ሚሞሪ ላይ ስቶር ሆኗል እና አሳያችኋለሁ ምን ያህል ጂቢ እንደያዘ ማለት ነው። ከዛ በፊት ግን የሃርድ ዲስክን እንትን ላሳያችሁ ምን ያህል እንደያዘ ማለት ነው ለእንትን እንዲመቸን። ያው እንደምታዩት እዚህ ጋር ሎካል ዲስክ ሲኤ 68.8 ጊጋባይት ነው ፍሪ ያለው። ስለዚህ ይሄንን ካጠፋው በኋላ ያለውን አሳያችኋለሁ። በዛውም የኮምፒውተሪን ስፒድ ታዩታላችሁ። 800 ፋይል ይሁት እዚህ ጋር የሚቆጥረውን ጂቢ መጠን ማለት ነው። ወደ 8 ጂቢ የማይጠቅም ቴምፖራሪ ፋይሎች ቁጭ ብለዋል እዚህ ላይ ማለት ነው። እኔን እናጠፋለን። አብዛኛውን ጊዜ ኮምፒውተራችን እነዚህን ቴምፖራሪ ፋይሎች አይደልታቸውም፣ ሁሌ ስቶር ያደርጋቸዋል በእንደዚህ መልክ ማለት ነው። ቴምፖራሪ ፋይል ላይ ኢምፖርታንት የሆኑ ፋይሎችን ግን ያው እንዳንደልታቸው እዚህ ጋር እንትን ይነግረኛል ወይም ምልክት ይሰጠኛል። ይሄ ፋይል ዩዝድ እየሆነ ነው ስለዚህ እንዳደልተው ምናምን የሚል እሱ ከመጣ አሳያችኋለሁ። ይሄው እንደምታዩት አሁን እዚህ ጋር ይሄንን ፍላሽ ፓኬት ተጠቀምኩ ስለሆነ ይሄ መደልታችንን ስኪፕ ለዋለው። ስኪፕ ለሁሉም ማድረግን ስኪፕ እንለዋለን። ያው እንደምታዩት ደልቶልኛል። ለእናንተ ለማሳየት ያህል ቅድም 60 ምናምን ጂቢ ነበር፣ አሁን እንደምታዩት 75.9 ጊጋባይት ሆኗል። በጣም ፈጣን ነው የሚሆነው ኮምፒውተር። ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ ማድረግ እንዳትረሱ። ቪዲዮ ከተመቻችሁ ላይክ፣ ኮሜንት፣ ሼር በማድረግ የቪዲዮ አካል ይሁኑ። ይመቻችሁ።